ትልቁ ድርሻችን የምንወጣው በመጠጥ ውሃና ሳኒቴሽን ዘርፍ ላይ ነው። ስለዚህ ባቀድነው መሰረት ከፍተኛ የሆነ የህዝብ ተጠቃሚ ማድረግ ችለናል። ወደ 72 ሚሊዮን የሚሆኑ ማህበረሰብ እስካሁን ኮሙሌቲቭ አድርሰናል ማለት ነው። ሽፋናችን የአንዱ ስራ ነው። ሁለተኛ ስራችን እጅግ በተለየ መንገድ ዜጎች በሰፈራቸው ላይ የዝናብ ውሃ ማሰባሰብ በሚያስችል ደረጃ ቴክኖሎጂን ትንሽ ማድረግ ጀምረናል። የቴክኖሎጂ ግድቤ በደጄ የሚል ኢኒሽቲቭ አለው። የጀመርነው በትምህርት ተቋማት ነው። ወጣቶች እዛው አካባቢ ሰልጥነው ስራዎቹን እንዲሰሩ እና ድርቅ በሚያጠቃቸው አካባቢ ቅድሚያ ቢሰጥ ከዛ እየተማሩ እንዲሄዱ ለማድረግ የጀመርናቸው ትልቅ ስራዎች ናቸው ማለት ነው። እንግዲህ የውሃና ኤነርጂ ሚኒስትሪም የከተማ ልማትም እንደዚሁ ደግሞ መስኖና ቆላማ ትልቅ የምንላቸው ሚኒስትሪዎች ፕሮጀክት አላቸው። በተለይ በእኛ ሚኒስትሪ ደረጃ በተለየ ሁኔታ የተከተለ ያለ ነው። ፕሮጀክቶቻችን ባልቁ እንኳን በግማሽ ባሉበት ደረጃ አገልግሎት መስጠት እንዲችሉ አንዳንዱም ደግሞ ሪስኮፕ በማድረግ ሪሳይዝ በማድረግ ዜጎች ተጠቃሚ መሆን እንዲችሉ የማድረግ ስራዎችን ያየንበትና ጥሩ ልምድ አድርገን እኛም ያካፈልንበት ነው። አንዳንድ ፕሮጀክቶች ደግሞ የፓክና አምፓክ በማድረግ አንዳንዱን አንድ ላይ ማጣመር፣ ለምሳሌ የጉድጓድ ውሃ ቁፋሮ ብዙ ጊዜ ተቆፍሮ አይገኝም። ይሄ ደግሞ የመጣው ችግር ከጥናት የሚመጣ ችግር ስለሆነ የሚያጠናው ሌላ ካለው የሚቆፍረው ሌላ ካለው፣ ስለዚህ የሚያጠናውና የሚቆፍረው አንድ አካል እንዲሆን በቀጣይ አቅጣጫችን ውስጥ አስገብተን የምንሰራበት ነው። በፊት ከሰፕላይ ጀምሮ የፓምፕ የቧንቧዎች እና ግንባታ ስራዎች አንድ ላይ ተጃምሮ ነበር የምንሰጣቸው የነበረው። አዲስ የምንገባቸውን ስራዎች ደግሞ በማለያየት ምክንያቱም ሀገር ውስጥ ካለው አምራች ኢንዱስትሪም የሚያበረታታ ምክንያቱም በጣም ብዙ ኢንዱስትሪዎች ቧንቧ ያመርታሉ። የነሱም ቧንቧ መግዛት እንዲቻል ያንን ነጣጥለን የምንሄድበት ሂደት ስናስኬድ አንደኛ በጊዜ ያልቃሉ፣ አምራቾችንም ኢንካሬጅ እናደርገዋለን። ፕሮጀክቶቻችን ተጠናቀቁ ትልቅ ጥቅም ይሰጣሉ ማለት ነው። ይሄ በውሃና በኤነርጂ ዘርፍ ያለው ነው። ኦቨርኦል በሁሉም ተቋማት ደግሞ የተሰራ ያለው በቅንጅት የምንሰራቸው ስራውን በጥሩ ተሞክሮ ታይቷል። በተለይ የውሃና ኤነርጂ ሚኒስትሪ፣ የመስኖና ቆላማ ሚኒስትሪ እና የግብርና ሚኒስቴር በጋራ የጀመርናቸው ስራዎች እንዴት አድርገን ያለን ሀብት ውጤታማ ማድረግ እንደሚቻል የጀመርናቸው ስራዎች አሉ። ለአብነት ከተንዳሆ ግድብ ላይ የተጀመረው ለመስኖ መጠቀም ጎርፍ ለመከላከል የምናደርጋቸው ስራዎች ምን ወጪ ሳይወጣ የማረክ ስራዎችንም ሼር ያደረግንበት ትልቅ መድረካችን ነው ማለት ነው። በሚቀጥለው ዓመት ላይ በምናደርጋቸው አንዱ ስራዎች ላይ በጣም ብዙ አዳዲስ ፕሮጀክቶችን ባይኖሩ ያሉትን በጣም በፍጥነት መጨረስና ተጠቃሚ ማድረግ ነው። አንዱ ይሄ ነው። ሁለተኛው ቅንጅታዊ ስራ ነው። በተለይ ሪሶርሶች ዱፕሊኬት ሲደረጉ ክሳራው በጣም ብዙ ነው። የት ጋር ምን እንደሚሰራ በእኛ ሚኒስትር የሚሰራው በመስኖና ቆላማ የሚሰራውና በግብርና የሚሰራው እጅግ የተናበበ ስራ እንዲሆን ትኩረት የሚሰጥበት ነው። ሁለተኛው ከኃይል ልማት ጋር በተለይ ኤነርጂ ለማኑፋክቸሪንግ ሴክተሩ ትልቅ ግብዓት የሚሆነው ማለት ነው። ለዛ የሚያስፈልጉትን ስራዎች እንዴት አድርገን በጋራ እንደምንሰራ እንደምናቀናጅ ጭምር ነው። በተለይ ትራንስፎርመር ኢትዮጵያ ውስጥ በጣም ይፈለጋል። ማኑፋክቸሪንጎች በጣም ብዙ ኢንዱስትሪዎች በዛ ላይ ተሰማሩ አሉ። በዛ ደረጃ አድርገው ኢትዮጵያ ውስጥ ደግሞ የሚፈለገውን ትራንስፎርመር እዛ መጠቀም ቢችሉ በቅንጅት ብዙ ውጤት ማምጣት እንደሚቻል ታሳቢ አድርገን የምንሰራቸው ናቸው።